ሰላም ሰላም የሀገሬ ልጆች እንዴት ናችሁ? ይሄንን ቪዲዮ የምትመለከቱ እንኳን በሰላም መጣችሁ። ዛሬም ለእናንተ ይጣቀማል በያሰብኩትን ቪዲዮ ይዤላችሁ መጥቻለሁኝ። እስከመጨረሻው ድረስ ተከታተሉኝ። እሺ ዛሬ ይዤላችሁ የመጣሁት ለጸጉራችን በጣም ጠቃሚ የሆነ ትሪትመንት ነው። ጸጉር የሚያሳድግ፣ የሚያለሰልስ፣ የሚያበዛ አጠቃላይ በጣም ቆንጆ ትሪትመንት ነው ይዤላችሁ የመጣሁት። እንደምትወዱት ተስፋ አደርጋለሁኝ። ዛሬ ገና የመጣችሁ ካላችሁ ሰብስክራይብ አድርጋችሁ ቤተሰብ ሁኑ። ቤተሰቦቼ ደግሞ እንኳን በሰላም መጣችሁ። ለምትሰጡኝ አስተያየት፣ ድጋፍ በጣም አመሰግናለሁኝ። እሺ እንግዲህ እዚህ ጋር እንደምትመለከቱት ቆንጆ ትሪትመንት ነው። ጸጉራችንን የሚያፋፋ የሚያሳድግ ትሪትመንት ነው። ይህንን ትሪትመንት ሁላችሁም አግኝታችሁ ብትጠቀሙ በጣም ደስ ይለኛል። ምክንያቱም በጣም ወዲያውኑ ለውጥ የሚያመጣው። እሺ ጓደኞቼ ይህንን ቪዲዮ እየተመለከታችሁ ላይክ አድርጉልኝ። ላይክ ስታደርጉልኝ በተደጋጋሚ ነግሬያቸዋለሁ ምን እንደሚጠቅመኝ። በመጀመሪያ እናንተ ላይክ ስታደርጉ እኔን ያበረታተኛል፣ እንድሰራ ይገፋፋኛል፣ ወኔ አቅም ይሰጠኛል። ሁለተኛ ደግሞ ለሌሎች እንዲደርስ ያደርጋል። ሶስተኛው ምንድን ነው? እኔን ይጠቅመኛል። እሺ ወደ አዘገጃጀቱ እንሂድ። ይህንን ትሪትመንት ከምን እንዳዘጋጀው ምን ምን እንደጨመርኩበትና እንዴት መጠቀም እንዳለብን አጠቃላይ አሳያቸዋለሁ። እስከ መጨረሻው ድረስ ተከታተሉ። እሺ እዚህ ጋር እንደምትመለከቱት ይሄ የፈረንጅ ጎመን ነው። የፈረንጅ ጎመን ነው የሚባለው። ይሄ በተለይ በስደት ያላችሁ ሁላችሁም ታገኙታላችሁ። በአረብኛ ጅርጅር ይባላል። ጅርጅር ነው የሚባለው በአረብኛ። በማንኛውም ሱፐር ማርኬት በቀላሉ በትንሽ ገንዘብ ይገኛል። ይሄ ማለት በዚህ ሻምፖ ይሰራል፣ ኮንዲሽነር ይሰራል፣ ትሪትመንቶች ይሰራሉ፣ ቅባቶች ይሰራሉ። በጣም ብዙ ነገሮች ነው በፋብሪካ ደረጃ በዚህ የሚሰሩት እና እኛ ደግሞ በተፈጥሮ ያለምንም ኬሚካል በቤታችን ውስጥ ማዘጋጀት እንችላለን። ከቻልኩኝ ደግሞ በሌላ ጊዜ የዚህን ሻምፖ አዘጋጅቼ አሳያቸዋለሁ። በዚህ ሻምፖ ይሰራል፣ ብዙ ነገር ይሰራል። በዚህ በጣም ጠቃሚ ነው። በተለይ አሁን ካያችሁ ክሬሞች፣ የጸጉር ክሬም፣ የጸጉር ትሪትመንቶች በዚህ ይዘጋጃሉ፣ የሚሸጡ ማለት ነው። እሺ እዚህ ጋር እንደምትመለከቱት አጥቤዋለሁኝ። ከዛን መፍጫዬ ውስጥ እየጨመርኩኝ ነው። ከዚህ በመቀጠል እርጎ ያስፈልገኛል። አንድ ኩባያ እርጎ ያስፈልጋል። እርጎ በአረብኛ ዘባዲ ይባላል ወይም ሮብ ይባላል። በመቀጠል የሚያስፈልገኝ የሚመቻችሁን ወይም ለጸጉራችሁ የሚስማማውን ዘይት ትጨምራላችሁ። እኔ የወይራ ዘይት ጨምሬያለሁ። እናንተም የሚስማማችሁን የወይራ ዘይት ከተስማማችሁም እሱንም መጨመር ትችላላችሁ። ኮኮናት ኦይል መጨመር ትችላላችሁ። አልመንድ ኦይል መጨመር ትችላላችሁ። የሚስማማችሁን ዘይት መጨመር ትችላላችሁ። ከዛን አንድ ላይ እንፈጨዋለን። በደንብ ድቅቅ እስኪል ነው የምንፈጨው። እሺ እዚህ ጋር እንደምትመለከቱት በደንብ ፍጭት ታርጌዋለሁኝ። ይሄንን ይመስላል። በጣም ቆንጆ ትሪትመንት ነው።
በተለይ ጸጉሬ ባዶ ሆነ የምትሉ፣ ጸጉሬ ያለቀ፣ ጸጉሬ ባዶ ሆነ፣ ጸጉሬ ሳሳ የምትሉ ይሄ የጀርጅር ክሬም በጣም ቆንጆ ነው። ተጠቀሙት። እንግዲህ ስትጠቀሙት ነው ውጤቱ ለውጡን የምታውቁት ማለት ነው። ተጠቀሙት፣ በጣም ቆንጆ ነው። 100% ተፈጥሯዊ ነው። ምንም ኬሚካል የሌለበት ነገር ነው። ባይጠቅምም አይጎዳም፣ ደግሞ እርግጠኛ ነኝ ይጠቅማል። በጣም ቆንጆ ነው። ሌላ ደግሞ በዚሁ በጅርጅር በዚህ በፈረንጅ ጎመን ሆኖ ሌላ ትሪትመንት፣ ቆንጆ ትሪትመንት ደግሞ በሌላ ቪዲዮ ይዤላችሁ መጣለሁኝ። ምክንያቱም ከዚህ ጋር አንድ ላይ ካደረግኩኝ ደቂቃው ይረዝምብኛል። ስለዚህ ለብቻ ለብቻ አድርጌዋለሁ። በዚህ ሆኖ በጣም ቆንጆ ነው። እሱንም አሳያችኋለሁ። ይህንንም ተጠቀሙት፣ በጣም ቆንጆ ነው። ጸጉራችሁ ለተጎዳ ለተበላሸ ወዲያው ነው የሚመልሰው። በጣም ቆንጆ ነው። እሺ አጠቃቀሙ ልንገራችሁ። እሺ አጠቃቀሙ፣ መጀመሪያ ጸጉራችሁን ባላችሁ ሳቡና፣ በሳቡና የሚሆን በሻምፖ የሚሆን ትታጠባላችሁ። ጸጉራችሁ ንጹህ መሆን አለበት። በመቀጠል ጸጉራችሁ ሳይደርቅ እዛው እያለ ሳይደርቅ ይህንን ያዘጋጃችሁትን ትሪትመንት ሙሉ ለሙሉ ከስር እስከ ጫፉ ድረስ በደንብ አድርጋችሁ ትቀባላችሁ። ከዛ በኋላ ሎ ፕሮሲቲ ያላችሁ በፌስታል ወይም ደግሞ በሻወር ባግ ትሸፍናላችሁ በደንብ አድርጋችሁ። ምክንያቱም ሎ ፕሮሲቲ ከዚህ ቀደም ነግሬያቸዋለሁኝ ስለ ሶስቱ የጸጉር አይነት። ሎ ፕሮሲቲ ሙቀት ይፈልጋል። በሙቀት ነው የተቀባነውን ነገር ወደ ውስጥ የሚያስገባው። ስለዚህ ሎ ፕሮሲቲ ያላችሁ ጸጉራችሁን በፌስታል ወይም በሻወር ባግ መሸፈን አለባችሁ። ከአራት ሰዓት እስከ አምስት ሰዓት ባለው ጊዜ ትታጠባላችሁ። ስትታጠቡ ደግሞ መልሳችሁ በሻምፖ አትታጠቡ ወይም በሳቡና አትታጠቡ፣ በኮንዲሽነር ብቻ ታጥባችሁ በውሃ ትለቀለቃላችሁ ማለት ነው። በመቀጠል ደግሞ ኖርማል ወይም ሚዲየም ፕሮሲቲ ያላችሁ እናንተም ጸጉራችሁን መጀመሪያ ትታጠባላችሁ። ይህንን እርጥብ እያለ ጸጉራችሁ ይህንን በደንብ አድርጋችሁ ትሪትመንቱን ትቀባላችሁ ከጫፉ እስከ ስሩ ድረስ ማለት ነው። እናንተ ብሸፍኑም ባሸፍኑም ችግር የለውም፣ ግን በፌስታል መሸፈን የለባችሁም። መሸፈን ካለባችሁም ዝም ብላችሁ በሻሽ ነገር መሸፈን ትችላላችሁ እንጂ ፌስታል በፍጹም እንዳታረጉ፣ ክፍቱን መተው ትችላላችሁ። ከዛ በኋላ እናንተ ለሁለት ሰዓት ብቻ ታቆዩና በሻምፖ አትታጠቡም፣ በኮንዲሽነር እና በውሃ ብቻ ትታጠባላችሁ ማለት ነው። በመቀጠል ደግሞ ሃይ ፕሮሲቲ ያላችሁ እናንተም ጸጉራችሁን በደንብ አርጋችሁ ትታጠቡና እርጥብ እያለ ይህንን ትሪትመንት በደንብ አርጋችሁ ትቀባላችሁ። ከስሩ እስከ ጫፉ ድረስ በደንብ አርጋችሁ ከተቀባችሁ በኋላ እናንተም መሸፈን አያስፈልግም። ምንም አይነት በሻሽም በፌስታልም በምንም አትሸፍኑም። እናንተ ክፍት ነው ማድረግ ያለባችሁ። ምክንያቱም ሃይ ፕሮሲቲ ማለት ሙቀት አይፈልግም። በሙቀት ይበጣጠሳል፣ ይበላሻል። ስለዚህ ክፍቱን ነው ማድረግ ያለባችሁ። ለአንድ ሰዓት ያህል አቆይታችሁ ከዛን በውሃና በኮንዲሽነር ትታጠባላችሁ ማለት ነው። እናንተ ስትታጠቡ በቀዝቃዛም ውሃ መሆን አለበት። በሞቀ ውሃ ወይም ለብ ባለ ውሃ መሆን የለበትም። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ከተመቻችሁ ላይክ አድርጉልኝ። ያልገባችሁ ጥያቄ ካለ ጠይቁኝ፣ እመልሳለሁኝ። የሀገሬ ልጆች በያላችሁበት ቦታ ሰላማችሁ ብዝት